ናቸው። በመጀመሪያ የምንመለከተው የብሬክን ኮማንድ ይሆናል። ከሞዲፋይ ሜኑ ብሬክን ሰሌክት እናደርጋለን። ኮማንድ ብሬክ ሰሌክት ኦብጀክትስ የሚለው ፕሮምፕት ይመጣል። ብሬክ ማድረግ የምንፈልገውን ላይን ሰሌክት እናደርጋለን። ለምሳሌ ብሬክ ማድረግ የምንፈልገው መስመር ይሄኛው መስመር ቢሆን ሰሌክት ኦብጀክትስ የሚለውን ፕሮምፕት ላይ እቺን ክሊክ እናደርጋለን። ስፔሲፋይ ሰከንድ ብሬክ ፖይንት ሲል መጀመሪያ የመረጥነው ብሬክ ፖይንት እንደ አንደኛ ፖይንት ከቆጠርን የሁለተኛውን ፖይንት እዚህ ጋር ክሊክ እናደርጋለን። ላይኑን ብሬክ ያደርገዋል። ሌላ አሰራር ስልት ደግሞ ሞዲፋይ ብሬክ ሰሌክት ኦብጀክት ስለን የፈለግንበት ቦታ ኦብጀክቱን ሰሌክት እናደርጋለን። ሲያስመርጠን ፈርስት ፖይንታችንን ሰከንድ ፖይንታችንን መምረጥ ከፈለግን ኤፍን ጽፈን ኢንተር እንላለን። የመጀመሪያውን ፖይንት ክሊክ እናደርጋለን፣ ሁለተኛውን ፖይንት ክሊክ እናደርጋለን። ስለዚህ በዚህ በብሬክ ኮማንድ ላይ ሁለት አሰራር ነው ያለው። ይኸውም ሞዲፋይ ብሬክ ስንለው ሰሌክት ኦብጀክት የሚለው ምርጫ ሲያስመርጠን ኦብጀክቱን ክሊክ እናደርጋለን። እቺ ክሊክ ያደረግናት ቦታ እንደ ፈርስት ፖይንት ከተቆጠረች የሚቀጥለውን በመንካት ብሬክ እናደርጋለን። ወይም ሞዲፋይ ብሬክ እንላለን። ሰሌክት ኦብጀክት ስለን ኤኒዌር የፈለግንበት ቦታ ኦብጀክቱን እንነካለን። የነካነው ቦታ ግን አንደኛ ፖይንት አለመሆኑን ለመግለጽ ኤፍ ብለን ኢንተር እንልና የመጀመሪያውን ፖይንትና ሁለተኛውን ፖይንት ገልጸን ያንን ላይን የምንፈልገው ቦታ ብሬክ እናደርጋለን ማለት ነው። ሌላው የሻምፈር ኮማንድ ነው። ከሞዲፋይ ሜኑ ሻምፈርን ሰሌክት እናደርጋለን። ኦብጀክቱን ዙም እናደርጋለን። ከዚያ በኋላ ከታች አማራጮች ይመጣሉ። እነዚህም ፖሊላይን፣ ዲስታንስ፣ አንግል፣ ትሪም፣ ሜተድ እና መልቲፕል ናቸው። የመጀመሪያው መልቲፕል የሚለው ላይ ዩን ነክተን ኢንተር ካልን ብዙ ቦታዎችን ሻምፈር ማድረግ እንችላለን በአንድ በሰራ ነው። ሌላው ሜተድ ነው። ይህም የዲስታንስ ሜተድን ለመከተል ዲ ጽፈን ኢንተር እንላለን። ስፔሲፋይ ፈርስት ሻምፈር ዲስታንስ ይላል 0.12 እንቀበላለን። ሰከንድ ሻምፈር ዲስታንስም ለምሳሌ 0.2 እንጽፋለን። ሰሌክት ፈርስት ላይን ሲለን የመጀመሪያው መስመር እንመርጣለን። ሰከንድ ላይን ሲለን ሁለተኛው መስመር ጣለን። ኖርማሊ አሁን ሻምፈር ካረገ በኋላ ቀሪውን ትሪም አድርጎታል። ይህ የሚያሳየን የትሪም ኦፕሽን ቲን ጽፈን ኢንተር እንበል ትሪም ላይ አክቲቭ መሆኑን ነው። ኖ ትሪም ከተባለ ግን ኤን ጽፈን ኢንተር ካለን ሻምፈር ካረገ በኋላ ትሪም አያደርግም። ለምሳሌ እንዲህ አይነት ቦታ ላይ ትሪም እንዳያደርግ የምንፈልግበት የራሳችን ሪዝን ይኖረናል። እዚህ ጋር ትሪም ካረገ ስለሚቆርጠው ይሄን ክሊክ አድርገን ይሄን ክሊክ እናደርጋለን። ትሪም ኦፕሽን በርቶ ቢሆን ኖሮ ይሄን ከዚህ በታች ያለው መስመር ቆርጦ እስከ ታች ያለውን ድሮይንግ ያበላሸው ነበር። ይሄ የትሪም ኦፕሽን መብራትና መጥፋት የሚያመጣው ለውጥ ነው። ስለዚህ በዲስታንስ ሜተድ ይሄን ካየን፣ ሌላው ደግሞ በአንግል ሜተድ እንመለከታለን። ከሞዲፋይ ሜኑ ሻምፈርን ሰሌክት እናደርጋለን። ኤ ፎር አንግል ስፔሲፋይ ሻምፈር ሌንግዝ ኦን ዘ ፈርስት ላይን ይላል። የመጀመሪያው ላይ የሚኖረው የሻምፈር ሌንግዝ 0.2 ይሆናል። ስፔሲፋይ ሻምፈር አንግል ፍሮም ዘ ፈርስት ላይን የሚለውን ለምሳሌ 30 ዲግሪ ብለን ኢንተር እንላለን።
ስለዚህ እቺን ነክተን እቺኛዋን ሰነካ በ30 ዲግሪ ከላይ 0.2 አድርጎ ሻንፈር ያደርጋል ማለት ነው። እዚህ ጋር አሁን ማስተዋል ያለብን የትሪም ኦፕሽን ኦን መሆኑን ነው። ከሞዲፋይ ሜኑ አሁንም ሻንፈርን እንምረጥ። ከዛ መልቲፕል ብለን በመሰረተው መሰረት ዩ ብለን ኢንተር ብለናል። ስለዚህ ይሄንን ክሊክ ሻንፈር ያደርጋል። ክሊክ ሻንፈር ያደርጋል። ክሊክ ሻንፈር ያደርጋል ማለት ነው። ስለዚህ በዚህ አይነት መልቲፕል ሻንፈር መስራት ይቻላል። ሌላው የፊሌት ኮማንድ ነው። ከሞዲፋይ ሜኑ ፊሌት እንመርጣለን። እንደዚሁ መልቲፕል ሊሆን ከፈለግን ዩ ብለን ኢንተር እንላለን። የትሪም ኦፕሽናችንን ቲ ብለን ኢንተር ብለን ትሪም ኦር ኖ ትሪም ሲለን ትሪም ላይ አክቲቭ ከሆነ ኢንተር እንላለን። ሬዲየስ ለመግለጽ አር እንላለን፣ ኢንተር። ስፔሲፋይ ፊሌት ሬዲየስ 0.05 ብለን ኢንተር እንልና የመጀመሪያውን መስመር ክሊክ እናደርጋለን፣ ሁለተኛውን መስመር ክሊክ እናደርጋለን። በዚህ አይነት ፊሌት ይሆናል ማለት ነው። ሌላም ቦታ ካለ እነካለን፣ ሁለተኛውም እነካለን፣ ፊሌት ያደርጋል። ፊሌት ካደረገ በኋላ ቀሪውን ቦታ ትሪም ያደርጋል ማለት ነው። ይሄ የፊሌት ኦፕሽን ነው። ሞዲፋይ ሜኑ ላይ የምንመርጠው ፊሌት እና ሻንፈር ኦፕሽናቸው ብዙዎቹ ተመሳሳይ ነው። እዚህም ላይ የፖሊላይን ኦብጀክት ከሆነ እንደዚሁ ፖሊላይን እናደርጋለን። ሬዲየስን ትሪም እና መልቲፕልን ማድረግ እንችላለን። ፖሊላይን ስለሚለው